Okay, continue today, Akela. Let the center of an ellipse be at this one, and the top of its vertex be in na. The view of the whole set na. Imagine, as you can see, the center in na. Set na man, maintain the center action. 1.4 na lande. Asa ande nyo. Asir na, which means. Ten o tezi. Itna ni lenyo degmo ya tama se selam yo de zimti no mi yelo okay ni lenyo arat to dezi selezi kish እንግዲህ ቨርቲክስ ነው ብለን እንስብ እንብድረት ሰጠነ ቨርቲክሶቹ 1.2 እና 10.4 ዘሴንተር እየተሰጠናል ስለዚህ ይሄ ቨርቲክስ በሚሰጠነ ሰዓት ማለት ነው ምንድነው እናደርገው ወይ ነው ከዚህ ከዚህ ያለው ቫልዩ የምን ቫልዩ ኤ ቫልዩ ነው ከዚህ ከዚህ ያለው ቫልዩ ደግሞ የቢ ቫልዩ ነው ስለዚህ እነዚህ መፈልግ ነው ኤ እና ቢ መፈልግ ነው ስለዚህ ቢ ማለት ባጭሩ ይሄንን ይሄንን እኩል ናቸው አይደል ስለዚህ 2 4 2 ሆነ ማለት ነው ስለዚህ b ያ ፖዚቲቭ ቁጥር ነው የሚሆነው ፖዚቲቭ ቁጥር ስለሚሆን b 2 ይመጣል a ደግሞ ከዚህ ከዚህ ያለችው a ነች ስለዚህ እዚህ ይሄንንና የy ቫልዩ ተመሳሳይ ነው ስለዚህ እንትንም ቫልዩ እንቀነሳለን 10 ሲቀነስ ስንት አንድ ስለዚህ a እኩል ይሆናል ምን መጣልና 9 መጣልና ማለት ነው ስለዚህ እዚህ በኋላ በጣም ቀላል ነው የሚሆንልን ሌላ እዚህ ከጋ ምን ፈልኩ ምንድነው ሴንተር ከገኘ የቢና ገኘና ምንድነው ፈልገው የተባለው ኢኩዌሽን ኦፍ ኤሊፕስ ነው ኢኩዌሽን ኦፍ ኤሊፕስ ደግሞ በመጽሐፍበት ጊዜ ኢኩዌሽን ኦፍ ኤሊፕስ x - h ዘ ሆል ስኩዌር ሴንተር ትላሉ ማለት ሴንተሩ 0 0 ላይ አይደለም ኦቨር a square plus y minus okay እሺ እንግዲህ እንደዚህ አገኘን y minus k whole square over b square እኩል ይሆናል አንድ ነው ስለዚህ እዚህ ጋር ያሉት ባሪዎች ሰጥተውናል እዚህ ጋር ያሉት ባሪዎች እናቃለን x ማለት ይሄው x f minus h ማለት እቺ h ኮማ k ነች አይደለ h ማለት አንድ ነች the whole square plus over a a ማለት ደግሞ ስንት ነው 9 9 square ሲሆን እሺ 9 square ሲደመር ይሄኛው y minus 4 the whole square over b ማለት 2 ነው 2 square ኩላን አንድ ስለዚህ ይሄኛው ያቃለል ያቃለል ስነድ ስለዚህ መጣልና x minus 1 the whole square over 81 ሲደመር y minus 4 the whole square over 4 ኩላን 1 ነው እቺ ጄኔራል ኢኩዌሽን አለች ጄኔራል ኢኩዌሽኑ እንትን እቺ ኦር አት ኦሪጂን ላይ ከሆነ x square ነው y square ብቻ ነው ጋሱ ነው ከዚህ በኋላ ምንድነው የምናደርገው ወደ እዚህ ወደ ምርጫዎች ፎርም መቀየር ነው በእነዚህ ፎርም ማለት ነው ማድረግ ነው የሚጠበቅብን ስለዚህ በእነሱ ፎርም ለማድረግ ምናደርጋለን ይሄኛውን በአራት እናባዛው ይሄን በአራት 4 into x minus 1 the whole square ሲደመር ይሄኛውን ደግሞ በ81 እናባዛው እዛ y minus 4 the whole square ኩያን እቺን ደግሞ በአራት ሲባዛ በ81 ሲባዛ በአንድ እናደርገዋለን ማለት ነው እንቲ ስለዚህ ይሄኛው እንዳለ ይመጣል 4 into x minus 1 the whole square ደምር 81 into y minus 4 square ኩልና እሺ ከእንደዚህ አይነት አማራጭ የሚሰጠን የለም አት እቢ በቃ እዚሁ ላይ እንዳለ መልሱ ማወቅ እንችላለን 4 x square minus አይደል ሌላ ተመሳሳይ የለም ስለዚህ ይሄ እንደሆነ መልሱ እናቃለን ግን እንጨርሰው 4 ሲባዛ 81 ስንት ነው 81 በ4 4 እሺ 32 አንድ ጋራ ማን ነው 32
24 ይሄው መጨረሻው መልሳችን ይሄ ሆነ መጨረሻው ኦኬ መጨረሻው መልሳችን ይሄንን ቁጥር ስናባዛው ይተመጣልን ይሄ መጣልን ስለዚህ ይሄ ማለት ማን ላይ ነው ያለው ኤ ላይ ነው ያለው በቃ ኤ ነው መልሳችን ማለት ነው እሺ በዚህ መልኩ ነው ኤሊፕስ ለመያዝ ያለባችሁ እቺ ቨርቴክስ ናት እዚህ ጋር ቨርቴክስ ነች ከሴንተሯ እቺ ሴንተር ነች ከሴንተሯ እስከ ቨርቴክሱ ያለችዋ ዲስታንስ ኤ ነች ከዚህቿ ሴንተር ከ አሁን ከሴንተሯ እስከ ሾርተስቷ ሾርተስቷ ቨርቴክስ እቺኛት ማለት ነው ይሄ ሎንገስቱ እንትን አይደለ ሎንገስት ሳይዱ ነው እቺኛቱ ደግሞ ሾርተስቱ ነው በዚህ አቅጣጫ ያለችዋ ደግሞ ኤነች ኤና ቢ ማለት ነው በዚህ መልክ ማግኘት እንችላለን በቀላሉ ዘንደግ ስለዚህ ኤና ቢ ካገኘነ በኋላ እንትን ኢኩዌዥን በዚህ መልክ ነው ኤሊፕስ ኢኩዌዥን ይህን ነው ሴንተሩ አት ኦሪጂን ከሆነ ኤክስ ስኩዌር ኦቨር ኤ ስኩዌር ፕላስ ዋይ ስኩዌር ኦቨር ቢ ስኩዌር ኩዌር ዋን ይሆናል ማለት ነው ሴንተሩ አት ኦሪጂን ከሆነ ስለዚህ በዚህ መልክ እንሰራለን መጨረሻ መልሳችን ይሁን እቺ ጥያቄ ከሆነ ጥያቄ ቀርቶ መሳይ አይዲያ ያለ ጥያቄ ነች ምንድነው የሚለው ዋት ኢዝ ዘ ሌንግዝ ኦፍ ዘ ማይነር አክሲስ ኦፍ ኤክስ ስኩዌር ፕላስ 9 ዋይ ስኩዌር ማይነስ ኤክስ ስኩዌር ነው 0 2002 ላይ በብዛቱ ቶታል ያው እንደምታዩት 6 ጥያቄ እስከ 2000 ወጣ ይወጣላችሁ ስለዚህ እንደዚህ ዝም ብለን እንሳለውና ኢማጂን ዚስ ኤሊፕስ ነው ብላችሁ ብታስቡ ኤሊፕስ ነው ካልነ ከዚህ ወደዚህ የሚሄደው ይሄ ምን ይባላል ሜጀር ኦኬ ሜጀር አክሲስ ይባላል ዘን ከዚህ ወደዚህ ደግሞ እንደዚህ ይባላል ይሄኛው ማይነር አክሲስ ነው አክሲስ ነው ኦኬ እቺኛይቱ እዚች ጋር ያለችው ፖይንት ምንድነው ሴንተር ነች ከዚች እስከዚች ያለችው ቫልዩ ኤ ነች አሁንም ከዚች እስከዚች ያለችው ቫልዩ ኤ ነች ስለዚህ ሌንግዝ ኦፍ ሜጀር አክሲስ ምንድነው አክሲስ ግን ታይስ ኦፍ ኤ ነው ማለት ነው እሺ ከዚች ጀምሮ እስከዚች ያለችውና ከዚች ጀምሮ እስከዚች ያለችው ደግሞ ኤች ቢ ነች ስለዚህ ሌንግዝ ኦፍ ማይነር አክሲስ እንት ነው ታይስ ኦፍ ፒ ነው ስለዚህ እና ቢ ነው የምንፈልገው ማለት ነው ኦኬ ስለዚህ ይህንን ጥያቄ ስንሰራ ማለት ነው ያው ኤሊፕስ ስለሆነ ብዬ ነው እንዲሁ በማየት ግን እንስራው መጀመሪያ ኤሊፕስ መሆኑ ቼክ ማድረግ አለብን ኦኬ እኔ ኤሊፕስ ስለሆነ ብዬ ስለሰራሁት ነው ግን መጀመሪያ ቼክ መደረግ አለበት እሱ ከሆነ ኤክስ ስኩዌር ፕላስ 9 ዋይ ስኩዌር ማይነስ 2x እኩል የሆነ 0 ነው አይደል ስለዚህ ይህን ሪአሬንጅ እናድርገው ኤክስ ስኩዌር ማይነስ 2x ፕላስ 9 ዋይ ስኩዌር እኩል የሆነ 0 ነው ስለዚህ ይህንኛውን አንድ አድ ብናደርግ ሳ ቦት ሳይድስ ማለት ነው ፕላስ 1 ማይነስ 1 ብናደርግ ኤክስ ስኩዌር ማይነስ 2x ፕላስ 1 ፕላስ 9 ዋይ ስኩዌር ማይነስ 1 እኩል የሆነ 0 ብናደርግ እንደዚህ ማድረግ ይቻላል አይደል እንደዚህ ብናደርግ ማለት የሚያመጣው ኢፌክት የለም ያው ዜ እኩል ነው ቫሊያቸው ከመጀመሪያው ጋር ኦኬ እሱን ካደረግነ ምንድን ነው ይሄኛው ቫሊዩ ምን ማለት ነው ይሄኛው ፓርት ምን ማለት ነው ይሄ ማለት ሲባዙ ማይነስ 2 ሲደመሩ 1 የሚሰጡ ሙሉ ስቴፑል ስራ ኤክስ ስኩዌር ማይነስ 1 ኤክስ ማይነስ 1 ኤክስ ማለት ነው ፕላስ 1 ሲባዙ ፖዚቲቭ 1 ሲደመሩ ማይነስ 2 የሚሰጡት እነዚህ ሁለት ቁጥሮች ናቸው ሲደመር 9 ዋይ ስኩዌር ጉባኤ ቼዝ ወደ እዚህ እናሳልፋት 1 እሺ ስለዚህ እንዲህ ካደረግነ ይሄኛው ማለት ምን ማለት ነው ኤክስ ማይነስ 1 ኤክስ የጋራ ለዚህ ሁለቱ ስር ማይነስ ኤክስ ማይነስ 1 አደረኩ ማለት ነው ፕላስ 9 ዋይ ስኩዌር ጉባ 1 ስለዚህ ይሄ ኤክስ ማይነስ 1 ኤክስ ማይነስ 1 ማለት ነው ፕላስ 9 ዋይ ስኩዌር ጉባ 1 እሺ ስለዚህ ይህንኛው ማለት ምንድን ማለት ነው ኤክስ ማይነስ 1 ዘ ሆል ስኩዌር ፕላስ
9 y square ጋ 1 ማለት ነው። ይሄ ከሆነ እሺ ስለዚህ እንደዚህ ከመጣልን over 9 እናረጋለን ማለት ነው። ኦኬ over 9 over 9 እናደርጋለን። ቆይ over 9 ከምናደርግ ምን ብናደርግ ይሻላል? ይህን ወደ ታች ማውረድ አይደለ? ይህን ወደ ታች ለማውረድ ምንድነው የውስጥ አዋቂ አንድ አለው። ሲነግሩ ወደ ላይ ሲሄድ ቁጥሩ ወደ ላይ ሲሄድ 9 የሚሆን ቁጥር ማለት ነው አይደል? እዚህ ጋር 1 over 3 ብንወስድ ለምሳሌ እቺን አጥፍተን ማለት ነው 1 over 3 መሰለኝ አይደል? እንደምትሆን ይብላችሁ 1 over 3 the whole square ሲሆን ምንድነው የሚሆነው 1 over 9 እሺ። ይሄ y square አይደል? y square ስለዚህ y square ሲካፈል 1 over 9 ያደርጋል። ስለዚህ y square ሲባዛ በ9 ሲሆን ይሰጠናል። ይሄን ይሰጠናል 9 y ይሰጠናል። ስለዚህ እቺ 1 over 3 ትሆናለች። እቺ 1 over 3 ትሆናለች ማለት ነው። 1 over 3 ዞ square እቺ ነቱን ዞ square ማለት ነው አይደል እንዴ? ይሄን ይገር ኩል እሺ። ስለዚህ እዚህ ጋር ምን ፎርም ይዞልናል? ኢሊፕስ ፎርም ይዞልናል አይደል? ኢሊፕስ ፎርም ይዞልናል። ስለዚህ እዚህ ጋር ኢሊፕስ ኢኩዌሽን ማለት x minus h the whole square over a plus y square over b square square አለ ኩሃ 1 ነው አይደል እንዴ? ስለዚህ እዚህ ጋር a ስንት ነች ማለት ነው? እኩል ሆነ ስንት ነች? አንድ ነች አይደል? እዚህ ጋር እንደምናየው y square አንድ ነች። አንድ ነች b ደግሞ 1 over 3 ነው ማለት ነው። ስለዚህ እነዚህ ናቸው። አሁን ስለዚህ ነው ምንድነው ጥያቄያችን የተጠየቅነው what is the length of the minor axis? የተጠየቅነው length of minor axis። length of minor axis ደግሞ ማለት ይሄን ነው አይደል እንዴ? length of minor axis ማለት ይሄን ነው። ስለዚህ length of minor axis length of minor axis እኩል ሆነ ታይዞ b ነው which is equal to 2 times 1 over 3 which is equal to 2 over 3 2 over 3 ይመጣል ማለት ነው። ስለዚህ 2 over 3 ማለት ታያለ 2 over 3 ማለት ይሄ ነው። ስለዚህ ከሁሉም አማራጮች እዚህ ጋር ይሉና አይ ቲንክ ታይፕ ሰርክ ተሳስቻለች ነገር 2 over 3 ነው። ስለዚህ እቺ ነች ማለት ነው። እቺ ነች ማለት ነው ማለት ነው ቢነች። ስለዚህ እዚህ ጋር ምንድን ያደረኩት ያ መጀመሪያ እንትኑ ምን እንደሆነ አይደንቲፋይ እናደርጋለን። ኤሊፕስ ነው ሃይፐርቦላ ነው ምናምን የሚለውን አይደንቲፋይ እናደርግና እሱ ካደረግነው በኋላ ማለት ነው ቀጥሎ የሚመጣው ፓርት ምንድነው አይደንቲፋይ አድርገን ስለዚህ ሌንግዝ ኦፍ ማይነር አክሲስ ማለት ምን ማለት ነው? ሌንግዝ ኦፍ ሜጀር አክሲስ ማለት ምን ማለት ነው የሚለው እዚህ ጋር ባስቀምጥ ነው መሰረት ማለት ነው እንሰራለን። ስለዚህ ይሄን ካመጣነ በኋላ ይሄን ከሰራነ በኋላ ቢን ወይም ደግሞ የተፈለገ ከሰራነ በኋላ ማባዛት ነው። በቃ ኢኩዌሽን መተካስ ነው። ስለዚህ ነው ያደረኩት ሄድ ሄድ ሁን ኤሊፕስ ነው ኢኩዌሽን ያገኘሁት። ኤሊፕስ ማለት ጄኔራል ፎርሙላ ነው። ከዚህ ቢ ማለት እቺ ነች አገኘሁ። ስለዚህ ሌንግዝ ኦፍ ማይነር አክሲስ ማለት ቶይስ ኦፍ ቢ ነው። አባዛሁት እና መጣ ይሄን መጣ በቃ ጨረስኩ። ይሄ ነው ማለት ነው። ኦኬ ዘ ኢኩዌሽን x minus 4y square ኩዮናል ይሄ ተሰጥቶናል። ሪፕሬዘንት ተብለን ምንድነው ሪፕሬዘንት የሚያደርገው ይሄ ኢኩዌሽን ተብለናል። ስለዚህ እንደዚህ አይነት ጥያቄ በሚሰጠን ሰዓት ምንድነው የምናደርገው x square minus 4y square ኩዮናል minus y ነው ለminus ለminus ሁሉንም እናካፍለው ለminus ለminus እናካፍለው ምን ይመጣልና minus x square plus 4y square ኩዮናል 1 ይመጣል አይደል እንዴ? ይሄ ከመጣ በኋላ እንትንም እናደርገው በዚህ መልክ ይቀመጥ እንትኑ በዚህ መልክ ስለማይቀመጥ ማለት ነው እናቀይረው ፖዚሽኑ 4y ስኩዌር ማይነስ ምን x ስኩዌር ኩሉናል 1 ይሆናል ማለት ነው። ስለዚህ አሁን እዚህ ጋር ምን እናገኛለን መሰላችሁ? ይሄ ፎርም ከመጣልን በኋላ ቀድም የሆነ ቁጥር
y square 4 ይሄ ከማን ጋር እኩል ነው ብላ ይሄኛው ከማን ጋር እኩል ነው y square over 1 over 2 ዘሆል square ጋር እኩል ነው ይሄ ጋር እኩል ነው እሺ ስለዚህ እቺ ኔክስት ማውን ከዚህ ጋር እንትን እንተካታለን ስለዚህ እንተካት ምን ትሆናለች y square over 1 over 2 ዘሆል square minus x square over cos ታውቂ ይሄ አንዘ ሆል ስኩዌር አለ ማለት ግን 1 ይሄ ምንድነው ነው ይሄ ሃይፐርቦላ ነው አይደል እንዴ ምንም ጥያቄ የለውም ሃይፐርቦላ ነው ስለዚህ ሃይፐርቦላ ከሆነ ቀጥለን ቼክ እናደርገው ምንና ምንድነው ቨርቴክሱንና ሃይፐርቦላ ነገሩ ሁሉ ሃይፐርቦላ ይወዛበት ይችላል እሺ ስለዚህ ቀጥሎ ያለውን ፓርት እንት ኤ ስንት ነው እዚህ ጋር ኤ ስንት ነች 1 over 2 አይደለ? እቺ a ነች። እቺ b ነች። b ደግሞ 1 ነው። ስለዚህ c ማለት a square plus b square ነች። c square እንደዚህ ነች አይደል? ስለዚህ ይሄ ማለት c ማለት አንድ ራዲካል ኦፍ a square plus b square ነች አይደል? c እኩል ሆነ አንድ ራዲካል ኦፍ a ማለት 1 over to the whole square plus b ማለት 1 square ማለት ነው እኩል ይሆናል ይሄ 1 over 4 plus 1 እንትን ሲል ስናቀለው ማለት ምን ይመጣልናል root 5 over 2 አካባቢ ይመጣል ይመስለኛል እንደዚህ ነው የሚመጣልን ስለዚህ ይሄ ከመጣልን በኋላ plus or minus አይደለ plus or minus root 5 over 2 ይመጣል ሲ እቺ ከመጣችልን በኋላ ቀጥታ የመጀመሪያው ነገር ፎኪ ነው አይደል ቼክ እናደርገው ፎኪ ቼክ ስናደርግ ማለት ነው ይሄ ነገር ግን ሶሪ እሺ ይሄ አሰራሩ እዚህ ጋር አለ ፎኪ ማለት 0 ኮማ ምንድነው ፕላስ ኦር ማይነስ ሲ ነው አይደል እንዴ እኩል ይሆነ 0 ኮማ ፕላስ ኦር ማይነስ ሩት 5 ኦቨር 2 ይሆናል ማለት ነው ስለዚህ እነዚህ የሚያሟላው ማን ነው ዲ ነው ዲ ነው እዚህ ጋር እንደምታዩት ማለት ዲ ምንድን ነው የሚለው ይሄ ይሄንና ይሄን አይደል የሚለው እዚህ ጋር የመጣ ነው ይሄንና ስለዚህ ዲ መልስ ይሆናል ማለት ነው እዚህ ጋር እንደዚህ አድርገን በቀላሉ መገላገል እንችላለን ሌላውን ቼክ ማድረግ አይጠበቅብን ነው ማለት ነው እንፈልገው እንትን አይደል ስለዚህ ሄድና ይሄ መጣ መልሳችን ማለት ነው you